ወራሪውና አሸባሪው የህወሓት ቡድን ጥቃት በፈጸመባቸው ስፍራዎች ሁሉ የተገነባን ከተማ ፍርሷል፣ አገልግሎት የሚሰጡ ተቋማትን አውድሟል። የዚህ ቡድን የክፋት በትር ያረፈባቸው ዜጎችም የማይተካ ህይወታቸውን ሲያጡ፣ የተረፉትም ከሞቀ ጎጆአቸው ወጥተው የስቃይ ኑሮን እንዲገፉ በማድረግ ራሱን በጥቁር መዝገብ ላይ እያሰፈረ ነው። የአፋርና አማራ ክልል ነዋሪዎች የዚሁ የክፋት በትር ክፉኛ ተጎጂዎች ሆነዋል። ብዙ ወንድሞቻችንን እህቶቻችንን አጥተናል። የቀሩ ሴቶቻችንን በመድፈር ለሰባት ለስምንት ተጫውተውባቸዋል። በቃ ከጥቅም ውጭ አድርገዋቸዋል። ንብረታችን ወድሟል። በቃ ምንም ተስፋ የለንም። በቃ ማርሽም ማት ይሻውት ጦርነት እንደሚከፈት አናውቅም ነበር። አይናችንን ገና ከመገለጣችን ነው ጥቃት የተከፈተብን። አብዛኛው ሰው የነቃው በጥይት ሩምታ ነው። ንጹሃን ተገለዋል፣ ቆስለዋል። በተለያየ አቅጣጫ ጥቃት ስለተከፈተብን በርካታ ሰው ተጎድቶብናል። እኔም በዚህ መሃል ነው የተጎዳሁት። ከጀርባዬ ነው በጥይት የተመታሁት። እንዲሁም አገጬ በጥይት ተመቷል። በሌሊት ጥይት እንደ ዝናብ ወረደብን። እኔና ማይክን የሆኑ መስለው ሩጠን ወደ ቤት ገባነ። ቤት ገብተን ዘግተን ከዘጋም በኋላ ደግሞ ሲደበድቡት ውጣ ያሉ ሲደበድቡት፣ ያው ሲጨንቀው ወጣ። ሲወጣ ያው ምንሻ ቆሟል። ያው ምንሻው ውጤት እንዳለ ያው በጥይት ብሎ ገደለው። ከገደለ በኋላ ቤቱን ሳስለቀቁበት እሱን ደግሞ ከሞተ በኋላ ወደ አስከሬኑን ወደ እሳቱ ወስደው መገዱት። ባለፉት 27 ዓመታት በሰዎች ደም ስልጣን ላይ የቆየው ይህ ቡድን ከስልጣን ተባሮ መቀሌ ከመሸገ በኋላም ቢሆን ባለፈው አንድ ዓመት ብቻ ነፍጦ አንግቦ በክፋት በትሩ ከማይካድራ እስከ ጋሊኮማ የሰው ደም ጠጥቷል። ተመቶ እየፈረጠጠ ባለበት በዚህ ወቅትም ቢሆን በእርምጃው ልጅ ንጹሃንን እየጨፈጨፈ እየፈረጠጠ ያለው የሽብር ቡድኑ በሸዋሮቢትና ጋሸና እኩይ ድርጊቱን ገልጧል። አነኩ ማና ጁንታ ነፈናህ ተሜቴ ነፈናህ ተማቱ ሆላለስ ጉኔሂ ጁንታው ወደ አፋር እንደሚመጣ ሰምተን ነበር። ይሁንና ጥቃቱ ባላሰብነው ሰዓት በሌሊት ነበር የተከፈተው። አብሯቸው የሸኔ ቡድን ነበር። የቻንለውን ያክል ተከላክለን ከስፍራው እንዲወጡ አድርገናል። እነሱ ግን ከኋላ ሌላ ኃይል ስለነበራቸው ሌላ ጥቃት ሰንዝረውብናል። በሰተምዕግድ ትትበይኔሂ ትትነየዒሂ ረ ተስፋዬ ጨልሞብኛል ጨልሞብኛል። ሆነው ቀጡ ጠፍተኛል። አሁን ግረብ ገብተኝ ነው ያለ። መሆነውንም አላውቀውም። የምኖርም አይመስለኝም። እንጃ ሀያደግም ታገየ ነው ግን እንደዚህ ሰብአዊ እንደዚህ አይነት አሰቃቂ ግድያ ግን አላየሁም። እኔ በውትድርናም እንደዚህ አይነት ግፍ አላየሁም። የመንግስት ተቋማትን ያወደመው የግለሰብ የዕለት ጉርስን የቀማው ይህ አሸባሪው ቡድን የዘረፈውን ዘርፎ የተረፈውን አውድሞ ዜጎችን በችግር እንዲኖሩ አድርጓል። ንብረት የተባለች አንድም ነገር የለችም። ሁሉም ወድሟል። እኔም ከአረብ ሀገር ነበርና በቅርብ የመጣሁት ቢያንስ ከዛው ነቃውን ያመጣሁት አንድ ሚሊዮን የሚገመት እቃ ወስደውብኛል ማለት ነው። ጁንታ ወደዚህ ከተማ ከገባ ጊዜ ጀምሮ ያው በአይን የሚታይ ነው። ከፍተኛ የሆነ ሰብአዊም ሆነ ቁሳዊ ሀብቱ ውድመት የደረሰበት ሁኔታ ነው እያየን ያለ ነው። ሁሉንም ቤት የዳሰሰ ችግር የተከሰተ መሆኑን ከኔ በመነሳት እንዲሁ መረዳት የሚቻልበት አግባብ እንዳለ መገመት ይቻላል። እንደዚህ አይነት የጥላቻ ጥግ በቃ የሚያሳይ የጥላቻ ጥግ ያለ መሆኑን ነው የሚያሳይ። በአማራና አፋር ክልሎች በወረራ ለወራት የቆየው ቡድኑ የማይተካ የንጹሃንን ህይወት የቀጠፈ ሲሆን በጥቂት ዓመታትም የማይመለስ የንብረት ውድመት አድርሶ የወገንን ምት መቋቋም ተስኖት እየፈረጠጠ ነው።